የዮሐንስ ወንጌል ምዕራፍ 4 ቁጥር 43 ከሁለት ቀናት በኋላ ወደ ገሊላ ሄደ። ነብይ በገዛ አገሩ እንደማይከበር ኢየሱስ ተናግሮ ነበርና ገሊላ እንደደረሰም የገሊላ ሰዎች በደስታ ተቀበሉት። ምክንያቱም እነርሱ በፋሲካ በዓል ኢየሩሳሌም ስለነበሩና በዚያ ያደረገው ሁሉ ስላዩ ነው። ኢየሱስም ውሃውን ወደ ወይን ጠጅ ወዳደረገበት ወደ ገሊላ ወደምትገኘው ወደ ቃና ከተማ ዳግመኛ መጣ። በቅፍርናሆምም ልጁ የታመመበት አንድ የቤተ መንግስት ሹም ነበረ። ይህም ሰው ኢየሱስ ከይሁዳ ወደ ገሊላ መምጣቱን በሰማ ጊዜ ወደ እርሱ ሄደና በሞት አፋፍ ላይ የነበረው ልጁን መጥቶ እንዲፈውስለት ለመነው። ኢየሱስም መቼውንም እናንተ ምልክቶችና ድንቆች ነገሮችን ካላያችሁ አታምኑም አለው። ሹሙም ጌታ ሆይ ልጄ ከመሞቱ በፊት እባክ ድረስልኝ አለው። ኢየሱስም ልጅ በሕይወት ይኖራልና ሂድ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። በመንገድ ላይ እንዳለ አገልጋዮቹ አግኝተው ልጁ በሕይወት መኖሩን ነገሩት። እርሱም ልጁ በስንት ሰዓት እንደተሻለው ሲጠይቃቸው ትኩሳቱ የለቀቀው ትናንትና በሰባት ሰዓት ነው አሉት። አባትየውም ሰዓቱ ኢየሱስ ልጅ በሕይወት ይኖራል ያለበት ሰዓት መሆኑ ተገነዘበ። እርሱና ቤተሰቡ ሁሉ አመኑ። በዚህ 10 ቁጥሮች ውስጥ ዛሬ ማታ ትንቢታዊ መልእክት ነው ማስተላልፈው። እዚህ ጋር እንደምትመለከቱት ኢየሱስ ዳግመኛ ወደ ቃና ዘገሊላ እንደመጣ ይነግረንና ኢየሱስን ወደ ቃና ዘገሊላ ሲመጣ አንድ የንጉሥ ሹም እንዳገኘው መጽሐፉ ይነግረናል። እንዳነበብኩላችሁ ነው ታሪኩ። ኢየሱስ ዳግመኛ ወደ ቃና ዘገሊላ ውሃውን ወደ ወይን ጠጅ ወደ ቀየረበት ሲመጣ በሚገርማችሁ ሁኔታ መጽሐፉ እዚህ ጋር ሲናገር ኢየሱስን የገሊላ ሰዎች በደስታ እንደተቀበሉት ይነግረናል። ምክንያቱም በኢየሩሳሌም በፋሲካ በዓል ያደረገውን ድንቅ እና ታምር አይተው ስለነበረ ለዚህ ነው ይሄንን ሰው ኢየሱስ መቼውንም እናንተ ምልክቶችና ድንቆችን ካላያችሁ አታምኑም ሲለው፣ ድንገት ማን ያውቃል በኢየሩሳሌም በነበረው በዓል ላይ ይሄ የንጉሥ ሹም ይኑር አይኑር መጽሐፍ ባይነግረንም፣ ግን የገሊላ ሰዎች በኢየሩሳሌም ኢየሱስ ያደርገው የነበረውን ድንቅና ታምራት አይተው እንደነበረ ይነግረን። ለዚህ ነው ወደ ገሊላ ዳግመኛ ወደ ቅፍርናሆም ሲመጣ በጣም በደስታ ኢየሱስን የተቀበሉት በኢየሩሳሌም ያደረገውን ድንቅና ታምራት አይተው ስለነበረ። አይተው ወደ ማመን ወደ ደስታ መግባትና ሳታምን ደስታን መቀበል እንደምታውቁት ይለያያል። እኛ አማኞች ነን፣ መቀበያ መንገዳችን እምነት ነው። አይተን አይደለም የምናምነው፣ አምነን ነው የምናየው። ይለያያል። ምክንያቱም ድንቆችን ተአምራቶችን መቀበል ከፈለግን እንድናደርገው የሚገባ ትልቅ ነገር እግዚአብሔርና ቃሉን ማመን። ምክንያቱም ድንቅና ተአምራት የሚከተላቸው ሰዎች የሚያምኑ ሰዎች እንደሆነ መጽሐፍ ይነግረናል። የገሊላ ሰዎች በደስታ ኢየሱስን የተቀበሉት ደግሞ በኢየሱስ ያመኑት በኢየሩሳሌም ያደረገውን ድንቅና ተአምራት ስላዩ ነው። ለዚህ ነው ኢየሱስ ይሄንን የንጉሥ ሹም ግሳጼ የሚመስል ነገር የተናገረው፣ እናንተ ካላያችሁ አታምኑ። ከዛ ይሄ ሰው መልሶ ምን አለ? ጌታ ሆይ ምን አለ? ኧረ ልጄ ታሟል። ሌላውን ተው፣ እሱ ጋር ይደረሳል። አሁን በሞት አፋፍ ያለ ልጅ የሚገርማችሁ የዚህ ሰው በጣም ኮንሰርን ያደረገው ጉዳይ በቤቱ አስተኝቶት የመጣው ልጅ ጉዳይ፣ በሞት አፋፍ ላይ ነው ጥሎት የመጣው። ወደ ኢየሱስ ሲመጣ ደግሞ ታሪኩን እንደምታዩት የአንድ ቀን መንገድ ተጉዞ ነው ኢየሱስን ያገኘ። ልጁ በሕይወት የኖረው ትኩሳቱ የለቀቀው ስንት ሰዓት ላይ ነው ይላል? ትናንትና በሰባት ሰዓት ላይ ነው። ይሄ ሰው አንድ ነገር አስተውሏል። ኢየሱስ ልጅ በሕይወት ይኖራልና ሂድ ባለው በዛ ሰዓት ነው። ይሄ ሰው ወደ ኢየሱስ ሲመጣ በሞት አፋፍ ላይ ያለ ልጁን ጥሎ የአንድ ቀን መንገድ ተጉዞ ነው የመጣ። በዛ ላይ ፖዚሽን ያለው ሰው፣ ዝም ብሎ ኦርዲነሪ አይነት ሰው አይደለም። የንጉሥ ሹም ነው፣ ባለስልጣን ነገር፣ ተወሰነ ስልጣን ቢጤ ያለ። ወደ ኢየሱስ ክርስቶስ ሲመጣ ያን በጣም ሜጀር የሆነ ኬዝ ነው ለዚህ ሰው። አይ ቲንክ አባት ነው ልጁ ከሆነ የታመመበት፣ እና በሞትና በህይወት መካከል ነው ጥሎት የመጣው። አሁን ሌላ ነገር የሚሰማም አይነት አይደለም ይሄ ሰው። ብትነግሩት አታምንም ብትለው አይሰማም፣ እመን ብትለውም አይሰማም፣ ላስተምር ብትለውም አይሰማ። ለምን? አንገብጋቢው ኬዝ የልጁ ኬዝ ነው። በዛ ላይ አንድ ቀን ቆይቶበታል ልጁ ላይ። በህይወትና በሞት መካከል ያለውን ልጁ ጥሎ የአንድ ቀን መንገድ ተጉዞ ነው የመጣው። ምንድን ነው አላማው? ኢየሱስን ይዞ ወደ ቤት መሄድ ነው የሚመስል። ና ልጄን አድንልኝ፣ በህይወትና በሞት መካከል ልጄን ጥዬ ነው የመጣሁት። ስለዚህ ና። አሁን የዚህ ሰው ዓላማ ምንድን ነው? ኢየሱስ እንዲመጣ ልጁን ደግሞ እንዲፈውስለት ነው። ኬዙ አንገብጋቢ ኬዝ ስለነው። በዚህ ሁሉ ውጥረት መካከል የመጣውን ሰውዬ ኢየሱስ ረጋ ብሎ ምን እንዳለው ታውቃለህ? ልጅ በህይወት ይኖራልና ሂድ። እርግጠኛ ነኝ ይህን ጠብቆ አይደለም ኢየሱስ የመጣው። ድንገት ቅድም ስላችሁ እንደነበረ በኢየሩሳሌም የነበረው የድንቅና የታምራት አገልግሎት ላይ ይሄ ሰው ተካፍሎ ይሁን አይሁን አላቅም፣ ግን
ኢየሱስ ድንቅና ታምራት እንደሚያደርግ ቀደም ብሎ ቅፍርናሆም ኢየሱስ በመጣ ጊዜ አይቷል። ድንገትም ከገሊላ ወደ ኢየሩሳሌም ሄዶ የኢየሱስን የድንቅና የታምራት አገልግሎት ተካፍሎም ሊሆን ግን ከማንኛውም በበለጠ አንገብጋቢው ከዚህ የዚህ ሰው ወደ ሹም ቤት ሄዶ የብላቴናው በህይወት መኖር ነው የሚፈልገው። ኢየሱስ ግን በአንድ አረፍተ ነገር ነው ሰውየውን የተሰናበተው። ልጅ በህይወት ይኖራልና ዛሬ ማታ ምልላችሁ እንደመጣው ተቀላችሁ ጌታ ላከኝ በቃ ድራማ ሳናበዝ ብዙ ሳንል አንድ ነገር እግዚአብሔር በላቸው ብሎኛል። በምን አይነት ሁኔታ እንደመጣችሁ አላቀም የመጣችሁበትን ጉዳይ የሚያስቀጥል ድንገት አፋፍ ላይ ጥላችሁ የመጣችሁት ድንገት አላውቅም የቤታችሁ የትዳራችሁ የኑሯችሁ ያገልግሎታችሁ ጉዳይ የሆነ አፋፍ ሊበጣስ ጫፍ ጥላችሁት የመጣችሁትን ነገር እግዚአብሔር ምስክሬ ነው አስቀጥለዋለሁ ብሎኛል። ያውም በክብር ያውም ከፍ ብሎ ያውም እያማረበት በኢየሱስም ይቀጥላል። የሚገርማችሁ ይሄ ሰው የተነገረውን ቃል ኢየሱስ ያለውን ቃል የተጸለየበት ዘይት አረ የለም ነገር ጨርቅ ሰጥቶታል የለም አለ የሰጠው ምን የሚል ጅ በህይወት ይኖራልና ሂድ ያውም እኮ ሂድ ሁሉ አለበት ሂድ ይወለ ቀለና ሲሄድ አንድ ቀን መንገድ ይጠብቋል ሁለት ቀን ልጁን አያይም ማለት ከኬዙ አንገብጋቢነት የተነሳ ጊዜ የማይሰጠው ኬዝ ነው። ኢየሱስ ይሄ ሰው እንዲያምን እንደውም ጭራሽ ስለ እምነቱ ጉዳይ ገሰጸው እንጂ እንዲያምን ያደረገለት ኤክስትራ የሆነ ምንም ነገር የለም። ቃል ልጅ በህይወት ይኖራልና አዎ እንደ ሰው ተስፋ የሚያስቆርጥ ነገር አይገጥመምን እንዴ በደንብ እንጂ እንደ ሰው ተስፋ ልንቆርጥ አንችልም። አዎ አንዳንድ ኬዞች ላይ እግዚአብሔርን ማመን እስከሚያቅተን ድረስ ይሰራል ወይ አለ ወይ በእውነት ተናግሮኛል ወይ እስከምንል ድረስ አንዳንድ አንገብጋቢ በጣም አርጀንት የሆነ መልስ የሚያስፈልጋቸው ኬዞች ይመጣሉ ወይ እንደ ሰው። አዎ እንደዚህ የመጡ ሰዎች በዚህ ጉባኤ እንዳሉ አቃለውኝ። ለዚህ ነው እግዚአብሔር እንደዚህ በላቸው ያለኝ፣ በዚህ ማታ ይህን ድምፅ ስሙ፣ የእናንተ ነገር በህይወት ይኖራል። መሰብከው አጥቼ እንዳይመስል ይሄን መናገረው ይሄንን አጠር ያለ ትንቢታዊ አዋጅ እግዚአብሔር እንዳዊት ሲያስገድለኝ አምኜው ነው መመጣው። ስብከት ማልጽፍ እንዳይመስል አጀንዳ ባጀንዳ ነው ቢሮ ወረቀት ላይ ተደራርቧል። ሞባይልን ብከፍት የስብከት ማአት ታገኛለህ። ሰኞ ጽፋለሁ። ትናንትና ማታ እንኳን የጻፍኩት ቁጭ ብዬ መኪናው የጻፍኩትን ስብከት እንኳን እኔ እንኳን ከመኪና እየወረድኩ አሜን እያልኩ እየገባሁ ነው የጻፍኩት። መልእክት አጥቼ ነው ይመስላል። አሁን ይሄንን ልጅ ነገር በህይወት ይኖራል ቢስ ነገር ድምጹ ይወል ከሰማይ የመጣው በላቸው ያለኝም ብቻ ካልኩ የሆነ ነገር እንደሚሰራ አቃለሁ። በዚህ ማታ ስሙኝ፣ ተስፋ የቆረጣችሁበትን ጉዳይ እግዚአብሔር እንደዚህ ብሎኛል፣ በህይወት ይኖራል፣ በክብር ይቀጥላል። ስማኔ ጴንጤቆስታል አማኝ ነኝ። ያለኝን ድምፅ በድፍኑ ነው ማምነው። ይኖራል ያለው ነገር ይኖርለታል፣ ይቀጥላል ካለ እሱ ይቀጥላል። መግቢያ መውጫ ሳናበዛ የእሱ ድምፅ ይሰራል። አንተ ይሄ የንጉሥ ሹም አምኖ ሄደ። አንገብጋቢ ኬዝ ኢየሱስን ወደ ቤት የሚጠራክ ና ብለህ እኮ ነው የምትወስደው። ሰውየው ደግሞ ሹም ነገር ነው የሆነ የተከተለው ሰራዊትም ሊኖር ይችላል፣ ማን ያውቃል። በልበልና ብያለሁ ሊልም ይችላል። ያ የሶሪያ ጦር ጀነራል ንዕማን ወደ ኤልሳ ሲመጣ እኮ እንዳለው ቤት ቀብጦ ጭራሽ እኮ ኤልሳ ታውቃለህ፣ ከቤትም አልወጣ እኮ ንዕማን ሲያናገር፣ ለዚህ በሉ ለንዕማን ምን ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል፣ ያደገብህ የዚህ አብሮ ያደገው የዚህ ምናምን ጉዳይ ይለቃል አለው። ለምሶ ጉድ ቃል ንዕማን ምን እንዳለ በቃ ሄዷል። እኔ እኮ የመሰለኝ ዘይት ይዞ የሚመጣ እኔ እኮ የመሰለኝ የቁስል ቦታዬን እየነካካ የሚጸልም የሚፈውሰኝ መስሎኝ ነው እንጂ አባናና ፋርፋ የሚባሉ እኮ ንጹህ ንጹህ የሆኑ ወንዞች እኮ በዛ አሉ። ቀለል አድርገህ አንተ በቃ ቀለል አድርገህ ውሰድ፣ አሜን በል። እምነት ሲጀምር ክብደት አይፈልግም። እዮ መጽሐፍ ምዕራፍ 14 ላይ ይመስለኛል መጽሐፍ ሲናገር ዛፍ ቢቆረጥ ስሩ በመሬት ውስጥ ቢሞት ቢያረጅ፣ በቃ ዛፉ እኮ ይኸውልህ ተቆረጥ አረጀ ቀጥሎ እኮ ሞተ ይለናል። ከሞት በኋላ ምን አለ? በቃ ተስፋ የለውም ማለት ነው። ይሄ ዛፍ እኮ ተስፋ የለውም፣ ተቆርጧል፣ ሞቷል፣ አርጅቷል፣ ሞቷል የተባለ ዛፍ መጽሐፍ ሲናገር የውሃ ሽታ ካገኘ ይላል ድጋሚ ለማቆጥቆጥ ተስፋ አለው ይላል። ተስፋ አለው። የመጣው ቃል የውሃ ሽታችን ነው። አቦ ያለመልመናል፣ አቦ ያለመልመናል። ኢየሱስ ወደ ቢታንያ ሲመጣ ዮሐንስ ወንጌል ምዕራፍ 11 ላይ አራት ቀን ቆይቷል። በቃ ላዛር ተቀብሮ አራት ቀን ሞተ። ታውቃላችሁ ታሪኩ። ወደ ቢታንያ እየገባ መጀመሪያ ማርታን ያገኘችው፣ ከዛ በኋላ ወንድሜ እኮ አንተ እዚህ ብትሆን ኖሮ አይሞትም ነበር ስትለው ምን ዳላ ታውቃላችሁ? ወንድምሽ ምን ይላል? ይነሳል። አልሰማኝም በደንብ ያልኩን ሞቷል እኮ ብቻ አይደለም ቀብረነዋል እኮ ብቻ አይደለም። አረ ሳልስት ሞቶለታል። አራተኛ ቀን እኮ ነው። እንደው ይነሳልም ከተባለ ደግሞ ወንድሜ በትንሳኤ ቀን እንደሚነሳ አውቃለሁ አለች። አሁን ኢየሱስ እያወራ ያለው ምንድን ነው? አልገባትም። ማርያምም መጣች አልገባትም። በቃ ውሰዱኝ አለ። ስነግራችሁ ስላላመናችሁ አሁን በተግባር መቃብር ጋር ወሰዱት። ድንጋይ ዞር አድርጓል።
አራ ይሸታል የነገር አንሱታል እኔ ይገርመኛል ኢየሱስ አላዛር በተከበረበት መቃብር ፍለፊት ቆሞ እኔ እኮ አንተ ተወራጭቻለሁ እኔ እኮ ተራሩጫለሁ እኔ እኮ ከዘፍጥረት እስከ ራእይ እኮ ነው ተክሰማ ወራው ኢየሱስ ይሁሉ አላለም ምን እንዳረጣቃለ አባቶ ሆይ ስለምትሰማኝ አመሰግናለሁ አላዛር ናውጣ መጻፍ ሲናገር ሞት የተባለው እንደ ተገነዘ ወጣ ኢየሱስ ናውጣ ታሪክ ይሰራል ዛሬ እግዚአብሔር የተናገራችሁ ነገር ወንድሞችና እህቶች አስተውሉ እግዚአብሔር ያላችሁ ነገር አስተውሉ ተስፋ በቆረጣችሁበት ጉዳይ ባዘናችሁበት ጉዳይ ማለት የእግዚአብሔርን ጉብኝት በመትፈልጉበት ጉዳይ ላይ ያው አምላክ እግዚአብሔር ጌታ ተናግሮኛል ሱታምራት ያረጋል